ምንም አይነት ግንኙነት አይኖራቸውም ከዚህ በኋላ ሰላማችሁ ይብዛ እንዴት ቆያችሁኝ ውድ የቻናሌ ቤተሰቦች ዛሬ ይጀላችሁ የመጣውትኝ እጅግ በጣም አሳዛኝ ነገር ነው የተንቢም እንደምታያት ያለቀሰች ትገኛለች ከዚህ በፊት እንግዲህ በማርክና በሄሉ ጉዳይ ብዙቻችሁ ውስጣችሁ በጣም ብዙ ጥያቄ እንደነበረ ከኔም ጭምር አቃለኝ ስለዚህ ብዙ አይነት ነገሮችንም ስታስቡ ነበር የተለያዩበት ምክንያት ምንድነው ብለን ስንጨነቅ ስናስብ ስንወጣ ስንወርድ ነበረ እነሱ ይህንን ቪዲዮ ከሰሩ በኋላ ማለት ነው እንግዲህ ዛሬ የተንቢ አቷሽም እኔም ስጠብቃት የነበረው የተንቢን ነው ማለት አንዳንዶቹ ዘመድ ስለሆኑ ነው ይላሉ ሌላኛዎቹ ደግሞ በቃ ሄሉ አትወደውም ነበረ ማርክ እንጂ ሄሉ አትፈልገውም ነበር ያን ያህል ፊቷ ላይ የሚታየው ነገር ያን ያህል ፍላጎት አልነበራትም ለዛ ነው ይላሉ ሌላኛው ደግሞ ሌላ ሰው አፍቅራ ነው ይላሉ ሄሉን ሌላኛው ደግሞ አባቷ ነው ይሄ ነገር እንደዚህ ያጣላቸው ያለያያቸው የሚሏሉ ሌሎቹ ደግሞ ዘመድ ናቸው እህትና ወንድም የሚሉም አሉ አንዳንዶቹ ደግሞ ይሄ ነገርማ ድራማ ነበረ መጀመሪያውንም ድራማ እየሰሩ ነበረ ከዛ በኋላ በቃ እንትን አሉትኝ እንጂ አንዳንዶቹ ደግሞ ፕራንክ ነው የሆነ ሰዓት ላይ በቃ ታርቀናል ብለው ይመጣሉ መች ነው የሚያልቀው የሚሉ ብዙ ሰዎች አሉ ና እኔም ብዙ ነገሮችን ሳስብ ነበር አሏሻችሁም እውነት ለመናገር ማለት ነው ማለት ግልጽ አልሆነም በ የተለያዩበት ነገር ችግር ተፈጠራሉ የሆነ ሰዓት ላይ ቪዲዮ ተፖሰተ ከዛ ጭራሽ ተለያይተናል አሉ ይመጣሉ ብለን ስንጠብቅ ሄሉም ጠፋች ማርክም ጠፋ በመሀል ደግሞ ዊና እያለቀሰ መጣ ምናምናም ነገር የተፈጠረውን ነገር ሁላችሁም ታቁታላችሁ አልደግምላችሁም እና ተጨንቄ ነበረ ይሄ ነገር ፕራንክ ነው እንዴ እያልኩ ነበረ ከዛ ሌላ ሰዓት ደግሞ ይሄ ነገርማ በቃ መጀመሪያውንም በቃ ፍቅረኛ ማዶች አልነበሩም የውሸት እያስመሰሉ ነበር አልኩኝ በዛ በጣም ብዙ ጥያቄ ነው ከዛ ማርክ ደግሞ መጦ በቃ አለ ማናገርን በ አባቶችን ማናገረን ትልልቅ ሰዎችን ማዋራን ብዙ ሰዎችን ጠየቅን አናገርን ነገር ግን የማይሆን ነገር ስለሆነ ይሄ ከፈጣሪ የመጣ ትእዛዝ ስለሆነ ማስተካከል ስለማንችል በቃ ተለያይተናል ምርጫ ያደረግ ነው መለያየት ነው ብሎ ተናግሮ ነበረ ማለት ነው እንደዛ ሲል ደግሞ በቃ ዘመድ ስለሆኑ ነው አባትየው እንግዲህ ያልነገርኳችሁ ሚስጥር አለ ሲል ነበረ ለዊና ና ለሄሉ ማለት ነው ምናልባት እንግዲህ ዘመዱ ነው ከሆነ ብዬ አሰብኩኝ ነገር ግን አሁን ላይ ያለው ሁኔታ በጣም ከባድ ነው ብቻ ግን ዛሬ የዤላችሁ የመጠውት ዋናውና ቁም ነገሩ በቃ እኔ ተስፋ ቆርጫለሁ በቃ ዛሬ ላይ እውነት ለመናገር በቃ ውስጤ ቁርጥ አደረገ ምንም በቃ ከዚህ በኋላ ይመጣሉ አብረው ቪዲዮ ይሰራሉ አብረው እንደ ድሮ ይሆናሉ የድሮ ደስታቸው ይመለሳል ብዬ እስከ አሁኗ ሰአትና ደቂቃ ድረስ አስብ ጠብቅ ነበረ ነገር ግን ዛሬ የተንቢ መጣ እንባ የተናነቃት ስለ ሄሉም ስለ ማርክም ስለነበራቸው ነገርም የተለያዩበትንም ነገር ስለ ምን ይፈጠራል የሚለውን ነገር ሁሉን ነገር በዝርዝር ተናግራለች ማለት ነው ያንን እንግዲህ ነግራችኋለሁ እኔ በጣም ነው ልቤ የተሰበረው እንግዲህ የተንቢ በጣም በቃ ቡታጅራ ውስጥ በጣም ብዙ ዩቲበሮችን ብዙ የስራ እድሎችን ፈጥራላችኋለች እውነት ለመናገር ና በጣም እናት የሆነች ነች ለሁሉም ልጆች ማለት ነው እና ዘመዶቿ እንዳለ የሚገኙ ልጆች በደንብ አግዛቸዋለች ረድታቸዋለች እና በጣም በቃ ሶሻል ሚዲያውን ለጥሩ ነገር ለመልካም ነገር እንዲጠቀሙበት አድርጋለች እና በዚሁ አጋጣሚ ልናበረታታት ልናደንቃት ይገባል ብዬ ያስባለውኝ ና እንግዲህ ወደ ነ እና ሄሎ ጉዳይ ስመጣላችሁ እንግዲህ ቸሬ ቸሩ ዩትዩብ ማለት ነው ከሚስቱ ጋር ከጓደኛው ከፍቅረኛው ጋር ሂዶ የተንቢድ ቤት ድረስ ሄዶ ስላለው ነገር ማወቅ እፈልጋለሁ ምንድን የተፈጠረው ምንድን ነው በቃ ወይ በሽማግሌም ወይ በሆነ መንገድ እናስታርቃቸው ብሎ ከቡታ ጅራ ድረስ ሄዷል የተንቢ ቤት ማለት ነው ነገር ግን እውነታውን ተናገረች ለዚህ ብላችሁ ነው ልታስታርቁ ነው የመጣችሁት ወይ ብላ ስትጠይቃቸው አዎ ብለው መልሰውላታል ቸሬም እንደዛ ነው ያለው በቃ የሆነ ነገር መፈታት አለበት በቃ የነበራቸው ነገር በጣም ያስቀና ነበረ እና እንዴት ባጭር ሊቀር ቻለ እና ከአንቺ ትክክለኛ ነገሩን መስማት እንፈልጋለን ብለው ነው የጠየቋት እና የተንቢም አክብራችሁን እስከዚህ ቦታ እስከዚህ ሀገር ስለመጣችሁ እናመሰግናለን ነገር ግን የማይሆን ነገር ነው ከነጭራሹ ከዚህ በኋላ ምናልባት እንደው መንገድ ላይ እንኳን ቢተያዩ ሀይ ሀይ ተባብለው እንጂ የሚተላለፉት ማርክና ሄሉ በጭራሽ በጭራሽ በፍቅር አብረው ሊቀጥሉ የማይችል ነገር ከባድ ነገር ነው የተፈጠረው አለች እና ለምንድን ነው ሚዲያ ላይ ወጡ ያልተወራው ለምንድን ያልተነገረው ለተመልካች ብሎም ጠይቋት ነበረ እሱ ከሆነ ያንዳቸውን ህይወት ለማዳን ለያንዳቸው ህይወት ይበላሻል ነው ያለችው እዚህ ጋር ግን ያልገባኝ ነገር አለ ያንዳቸው ህይወት ሲቃና የሌላኛቸው ህይወት ይፈርሳል ነው እያለች ያለችው ምክንያቷ ምን እንደሆነ ግልጽ ባይሆንልኝም ማለት ነው እችን ቃላት ታጠቅማለች ና ግን በጭራሽ በቃ እኔ ደስ ያለኝ ነገር አለች ያው ሰውም ተጋብቶ ወልደውም ምናምን ምናምንም ሊፋቱ ይችላሉ ግን ዛሬ ላይ ባጭሩ መሆኑ በጣም ደስ ብሎኛል እያለች ነበረ ብዙ ቀጥለው ብዙ ገፍተውበት ቢሆኑ ማስተካከል የማንችልበት ሁኔታ ላይ እንሆን ነበረ ስለዚህ በቃ ይሄ ነገር የፈጣሪ ነገር ስለሆነ በፈጣሪ ስራ መግባትም ስለሌለብን በቃ ሁለቱ ተለያይተዋል ድጋሚ አብረው አይመጡም እና ስለ ሄሉም እንባ እየተናነቃት እያለቀሰች ተናግራለች እና በጣም በቃ ልቤ ውስጥ የገባች በጣም እንደ እህቴ ከነጽ ኩል የማያት በጣም በቃ ወዳት ልጅ ነበረች ነገር ግን በቃ አልበሆነም አልተፈቀደም እና አሁንም እጠይቃት አለው አያት አለው ስራ ቢዚ ሆኜ ነው ሁሌ ምጠይቃት አለው ብላለች ና ማርክንም ወደ ቡታጅራ ሄዳ እንደምትመልሰው በዚህ ሁለት ቀን ውስጥ ቡታጅራ እንዲመጣ ወደ ድሮ ስራው እንዲመለስ ራሱን እንዲያረጋጋ አደርጋለውኝ ና ያሉትን ችግሮች ተፈትቶ ሄሉም እንግዲህ በራሷ ነገር ልትመጣ ትችላለች የእሷን አላወቁም እስካሁን ነገር ግን ከዚህ በኋላ ምንም ምንም አይነት ነገር ሊጀምሩም ሊቀጥሩም የሚችሉት ነገር የለም እዚሁ ላይ ሙሉ በሙሉ ተቋጭቷል ስትል እንግዲህ መልሷን ሰጣለች እሷን በጣም አዝናለች በጣም ከፍቷታል እነቸሩ ራሱን ባቸው ነው እኔ ራሴ በጣም ነው የከፋኝ በጣም ነው ያዘንኩት ምክንያቱም በጣም ብዙ ነገር ስጠብቅ ነበረ ከሄሉና ከማርክ ጋር ማለት ነው ህይወት እንግዲህ እንደዚህ ነቻው ብዙዎቻቸሁ ጥያቄ ለሆነባችሁ ሰዎች እንግዲህ የተንቢኑን ላችንም እናምናታለን እኔ አምናታለሁ በበኩሌ እና የሰጠችው መልስ ይህንን ይመስላል ማለት ነው በጣም ነው ለተመልካቾችም እናንተም ስላዘናችሁ በጣም በጣም አዝናለሁ እንግዲህ የሆነው ነገር ይሄ ነው ማለት ነው ብቻ ከባድ ነው በጣም ያው ሄሉ እንግዲህ ማርክ ሲለያዩ በሰላም ነው የተለያዩ ትነት ለመናገር አጽናንታው በተለይ እሱ እጅግ በጣም በቃ ውስጡ ንርር አድርጎታል በቃ መለያየታቸው ከብዶት ነበረ ግን እዛ ጋር ካሜራ ላይ ተናገረ በጣም በቃላ አይኑ ቀላ በጣም አለቀሰ ለማውራት ሁሉ እንባ እየተናነቀው ነበረ እና ሄሉ ስለምን አላለቀሰችም እሱ ነው እንጂ የተጎዳው ሳማ ኮ ምንም አልመሰላት በመለያየታቸው ራሱ እያላችሁ የምታወሩ ልጆች ነበራችሁ እና አንዳንዴ ነገ በእኔ በሉ ማለት እሷ ራሷ በጣም ተጎድታለች ማለት እሷ ዝምተኛ ሰሆነች በተፈጥሯ እንደምታቋት ግን ታሳዝናለች በጣም ማለት አብረው ቢሆን እኮ የሚጠቀሙት እነሱ ነበሩ ከማንም በፊት ና ግን ያው ስላልሆነ በቃ ተለያዩ ስለዚህ እኛም ሌላ ያለፈ ታሪክን እያነሳን ሌላ ነገር አንዴ አባቷ ነው አንዴ ሄሉ ነች አንዴ እንደዛ ነው አንዴ እንደዚህ ነው እያልን ነገር ከምናባብስ በቃ ማርክም ወደ ራሱ ህይወት እንዲመለስ ወደ ራሱ እንዲመለስ እንዲረጋጋ ሄሉም ደግሞ ባለችበት እግዚአብሔር ጠብቋት በራሷ መንገድ በራሷ ዩቲብ የምትመጣበትን መንገድ እንግዲህ እንጠብቃለን ማለት ነው በቃ ያለው ነገር ይሄ ነው አንዳንዴ ብቻ ለተዋደደ ሰው መለያየት ሞት ነው እውነት ለመናገር ና ለሁለታቸውም እጅግ በጣም ከባድ ጊዜ እያሳለፉ ይገኛሉ እንግዲህ ፈጣሪ አበርታችሁ ነው የሚባለው